በሐረሪ ክልል በህገወጥ መንገድ ነዳጅ ሲሸጡ ነበር የተባሉ ተቋማትና ግለሰቦች ላይ ህጋዊ እርምጃ ተወስዷል። በሐረሪ ክልል በህገወጥ መንገድ ነዳጅ ሲገበያዩ የነበሩ 2 የነዳጅ ማደያና 22 ግለሰቦች ላይ ህጋዊ እርምጃ መወሰዱ ነው የክልሉ ንግድና ልማት ኤጀንሲ ያስታወቀው። መንግስት ያስቀመጠውን የታለመለትን የነዳጅ ድጎማ ሪፎርም ተግባራዊ በማድረግም ነዳጅ ፍትሐዊ በሆነ መንገድ ለተገልጋዩ ለማቅረብ ዘርፈ ብዙ ስራዎች ሲሰሩ መቆየታቸውን ያነሳው ኤጀንሲው አንዳንድ ግለሰቦችና ተቋማት በህገወጥ መንገድ የነዳጅ ግብይት ላይ በመሰማራት ያልተገባ ጥቅም ለማግኘት ሲንቀሳቀሱ መስተዋላቸውም ነው የተጠቆመው። በተለያዩ ወቅቶች የቃልና የጽሁፍ ማስጠንቀቂያ ቢሰጣቸውም ከድርጊታቸው መቆጠብ ባለመቻላቸው በሁለት ማደያዎች ላይ የማሸግና በፕላስቲክ ነዳጅ እየሞሉ በህገወጥ መንገድ ሲገበያዩ የነበሩ 22 ግለሰቦችን በቁጥጥር ስር መዋል መቻሉም ነው የተገለጸው። በዚህ ጉዳይ ላይም እንዲሁ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በሐረር ኢቢሲ ስቱዲዮ ነው የሚገኙት። እንግዳ ስለሆኑ እናመሰግናለን። እስቲ በህገወጥ መንገድ እንግዳችን የሐረሪ ክልል ንግድ ልማት ኤጀንሲ ኃላፊ አቶ ሸሪፍ ሙሜ ናቸው። አቶ ሸሪፍ እስቲ በህገወጥ መንገድ በነዳጅ ግብይት ላይ በተሰማሩ ግለሰቦች በክልሉ ማለት ነው እየተወሰደ የሚገኘው እርምጃ ምንድን ነው የሚመስለው? ችግሩን ለመቅረፍ ያለው ሚና እንዴት ይገለጻል? የተወሰደው እርምጃ ማለት ነው። እሺ፣ አመሰግናለሁ። ያው ነዳጅ የኢኮኖሚ ደም መሆኑ ይታወቃል። በዚህ መሰረት ያው በየትኛውም ክልል በበለጠ ሁኔታ በየትኛውም አጎራባች ክልሎች በበለጠ ሁኔታ ወደ ሀገራችን በቅናሽ ዋጋ ይገባል። በዚህ መሰረት ህገወጦች ግን ይሄ ሀገሪቱ በብዙ ብር በመደብ ስፔሻሊ ነዳጅና ማዳበሪያ ወደ ሀገር ሲገቡ፣ ህገወጦች ደግሞ ይህንን ወደ ሌላ መስመር ለመውሰድ የሚያደርጉ ጥረት አለ። በዛ ልክ እንደ ክልላችንም እንደዚህ አይነት ላይ የሚሳተፉ ጥቂት ግለሰቦች አሉ። በዚህ መሰረት ሰሞኑን በተደረገው ክትትልና ቁጥጥር ወደ 2 ማደያ በማሸግ ሌሎች ደግሞ በብላክ የሚሸጡ ወደ 1500 ሊትር መያዝ ችለናል። ይህንን ነገር ላይ ደግሞ የተሰማሩት ወደ 22 ሰዎች ቁጥጥር ስር በክልሉ ፖሊስ ኮሚሽን በኩል መደረግ ችሏል ማለት ነው። ይሄ ደግሞ ያው ኢትዮጵያ እያደገች ትልቅ ሀገር ናት። ኢትዮጵያን ደግሞ ለማሳደግ ንግድ ትልቅ ቦታ አለው እና ይህንን ሁሉም ነጋዴዎች ሌሎች ንግድም ነዳጅም ሲሆን በትክክለኛ መንገድ መነገድ አለባቸው። ይሄ የሀገሪቱም አቅጣጫ ነው። እንደ ክልልም ይሄ መከተል ስላለብን ከዚህ በኋላ 2 ከታገዱ ማደያዎች መማር አለብን። ቁጥጥር ስር ከዋሉ 22 ሰዎችን መማር ስላለብን ሁላችንም በተገቢው መንገድ ከሰራን ማደግ እንችላለን ማለት ነው እና አሁን የታገዱ 2 ማደያዎች አንደኛ መታ በድብቅ የሚሸጡ ከቴሌብር ውጪ እንደዚህ በካሽ የሚሸጡ ነዳጅ እያለ የለም የሚሉት ማደያዎች ናቸው እና ሌሎች የቀሩ ማደያዎች ከዚህ መማር ስላለብን ሁላችንም ህጋዊ መስመር ተከትለን የምንሰራ ከሆነ እኛም እናደርጋለን፣ እንደ ሀገሪቱም ሁላችንም ተያይዘን ማደግ ስለምንችል ይህንን መልእክት ሁላችንም መተግበር መቻል አለብን እና የጋራ ሀገር ነው ያለን፣ የጋራ ራዕይ ነው ያለን እና ነጋዴም ደግሞ እንደ ነጋዴ በትክክል የምሰራ ከሆነ ያው ነጋዴው ለማክበር ለመደገብ ዝግጁ ነው። ህገወጥ ሲሆን ደግሞ ያው በተቃራኒ የምንሆንበት ሁኔታዎች ስላሉ ይህን አቅጣጫ በመከተል ከዚህ መማር መቻል አለብን። ሌሎችም ያው አሁንም የተለያዩ ክትትሎች፣ ቁጥጥሮች እየተደረጉ ነው። ሁላችንም ከዚህ አይነት ድርጊት እንድንቆጠብ ለማለት ነው።